መንግስት በሽብርተኝነት እየፈረጀው ህዋት የትግራይን ግዛት የነበሩ ቦታዎችን ማለትም ወልቃይትን በማንኛውም አማራጭ እንደሚያስመለስ ከሰሞኑ መዛቱ ተከትሎ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፈለ የአማራ ክልል የወልቃይት ጉዳይ ለድርድር የማይቀርብ ቀይ መስመራችን ነው ሲሉም ተደምጠዋል። ጉዳዩን በዝርዝር እንመለከታለን። በአዲስ አበባ በጎርፍ እየተወሰደው ህፃን ስካውን አለመገኘቱ ተገልጿል። ህፃኑ እየተወሰደው ከዛሬ 5 ቀን በፊት እንደሆነም መረጃዎች ይጠቁማሉ። ዝርዝር ጉዳዮችን እናነሳለን። ለሰሜኑ ኢትዮጵያ የጦርነት መቋጫ የተጀመሩት ጥራቶችና ፋይዳቸው በሚል ሪፖርተር ጋዜጣ ይዞት በወጣው መረጃ አንድ መንጮን ዋቢ አድርጎም እንደጠቀሰው በትግራይ ክልል በቀጣይ ጥቂት ሳምንታት ስልክም መብራት ባንክና ሌሎች አገልግሎቶች ሊፈቀድ ይችላል ሲል አስታውቋል። ዝርዝሩን ወደ እናንተ እናደርሳለን። ወደ ባርማዶ መረጃዎቻችን ስናቀና ደግሞ ቻይና በታይዋን ጉዳይ ለአሜሪካ ከባድ ማስጠንቀቂያ መስጠቷ ተሰምቷል። ሌላው መረጃችን ደግሞ ሩሲያ በያዘቻቸው የዩክሬን ከተሞች ፓስፖርት መስጠት መጀመሯም ተሰማ የሚሉትን ጉዳዮች በዕለታዊ የመረጃ ጥንቅራችን ወደ እናንተ የምናደርስ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ አዲስ ሚዲያ የዩቲዩብ ቻናል ተከታይ ቤተሰቦቻችን ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ያገኛሉ። ስለምታዳምጡን እናመሰግናለን እያለን ቀዳሚ ወዳደረግነው መረጃ እናቀናለን። አብራችሁን ቆዩ። የአማራ ክልል የወልቃይት ጉዳይ ለድርድር የማይቀርብ ቀይ መስመር መሆኑ ተገልጿል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፈለ የወልቃይት ጉዳይ ለድርድር የማይቀርብ ቀይ መስመር መሆኑን አስታውቀዋል። ርዕሰ መስተዳደሩ ይህን ያሉት ትላንት በጎንደር ከተማ ከህዝቡ ጋር ባደረጉት ሰፊ ውይይት ላይ ነው። የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው እያሉት የክልሉ ርዕሰ መስተዳደር የህዝብ አንድነትን ማጠናከር አለበትም ብለዋል። መንግስት በሽብርተኝነት እየፈረጀው ህወሓት የትግራይ ግዛት የነበሩ ቦታዎችን ማለትም ወልቃይትን በማንኛውም አማራጭ እንደሚያስመለስ ከሰሞኑ መዛቱ ይታወሳል። የግንባሩ ቃል አቀባይ ጌታቸው ረዳ ህወሓት ምዕራብ ትግራይ በሚለውና ወልቃይት ጠገደ ተብሎ የሚጠራውን ቦታ በተመለከተ በቅርቡ ይገባኛል ጥያቄዎችን በይፋ እንደሚያቀርቡ ቢገልጹም የአማራ ክልል ፕሬዚዳንት ግን በወልቃይት ድርድር እንደማያደርግ ገልጸዋል። የትግራይ መንግስት ያወጀው ዓላማና አቋም ነው። ያንዳንዱ ኢንች የትግራይ ግዛት በሚቻለው መንገድ ሁሉ በሰላማዊ ሆነ በሌላ አካሄድ ለማስመለስ ሁሉንም እናደርጋለን ሲሉ አቶ ጌታቸው ገልጸው ነበርም። ዶክተር ይልቃል በጎንደር ከተማ ከህዝቡ ጋር ባደረጉት ውይይት ላይ አክለውም አንዳችን ለአንዳችን አስፈላጊ መሆናችንን በመገንዘብ ሃይማኖትን ሽፋን በማድረግ ግጭት የሚቀሰቅሱ አካላትን ማጋለጥ ይገባልም ብለዋል። ይህንን የሚያደርጉ አካላትን ማጋለጥና ለህዝቡ ማቅረብ ይገባል ያሉት የክልሉ ፕሬዝዳንቱም ከዚህ በኋላ የጎንደርን ሰላም ለማናጋት የሚሰሩትን አምርሮ መታገል እንደሚገባም ገልጸዋል። የህግ ማስከበር ዘመቻው የአማራ ህዝብን አንድነት ለማጠናከር ያለመ እንደሆነም ነው ርዕሰ መስተዳደር ይልቃል ያነሱት። ምንም እንኳን ፕሬዝዳንት ይልቃል ይህን የህግ ማስከበር የህዝብ አንድነት ያለመ እንደሆነ ቢገልጹም ከመንግስት ውጭ ያሉ አስተያየት ሰጪዎች ግን ሁኔታው ህግ ማስከበር እንዳልሆነ እየገለጹ ይገኛሉ። በአዲስ አበባ በጎርፍ የተወሰደው ህፃን እስካሁን አለመገኘቱ ተገልጿል። በአዲስ አበባ ከተማ አዲሱ ገበያ በሚገኘው ላዘሪስት ትምህርት ቤት ወንዝ ውስጥ የገባው ማርኮን ይገረም አለመገኘቱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የአዲስ አበባ እሳትና የአደጋ ስጋት ስራ አመራር ኮሚሽን የኮሚኒኬሽን ባለሙያ የሆኑት አቶ ንጋቱ ማሞ እንዳሉት የኮሚሽኑ ሰራተኞች ፍለጋ ላይ ናቸው ብለዋል። ህፃኑ ከጠፋ
ዛሬ ሰኞ ሰኔ 6 ቀን 2014 ዓመተ ምህረት ስድስተኛ ቀኑ ቢቆጥርም እስካሁን አለመገኘቱን አቶ ንጋቱ ገልጸዋል። በጎርፍ የተወሰደው ማርኮን ይገረም አካል ለማግኘት ፍለጋው ቀጥሏል ብለዋል። ህፃኑ ሮብለት ነው ወንዝ ውስጥ እየገባው ዘንድሮ ትምርቱን ሐውሎ ሊጀምር በአዲስ አበባ አዲሱ ገበያ አካባቢ በሚገኘው ላዘሪስ ትምርት ቤት እየገባው ማርኮን ባለፈው ሮብ ከትምርት ቤት ሲወጣ ከትምርት ቤቱ አጥር ውጪ ያለው ቱቦ ውስጥ በመግባት በቱቦ ውስጥ የነበረው የጎርፍ ውሃ ይዞት ሄዷል። ቤተሰብ ቀብሮ እርሙን ማውጣት ቢፈልግም የአራት ዓመቱ ልጅ አስክሬን ግን እስካሁን አልተገኘም። በትምህርት ቤት አካባቢ ካሉ ወንዞች ጀምሮ የአፍንጮ በር፣ በቀበና፣ በአቃቂ፣ በአባ ሳሙኤልም ባሉ ወንዞች ጎረቤትና ዘመድ አዝማድ እንዲሁም የእሳትና አደጋ ስጋት ስራ አመራር ኮሚሽን ሰራተኞች ፍለጋ ማድረጋቸውን ቀጥለዋል። ሪፖርተር ጋዜጣ ለሰሜን ኢትዮጵያ ጦርነት መቋጫ የተጀመሩ ጥረቶችና ፋይዳቸው በሚል አርዕስት የአንድ ስማቸው እንዲጠቀስ ያልፈለጉ የፖለቲካ ሰው ነገሩኝ ብሎ ትላንት እንዳስነበበው ከሆነም በቀጣይ ጥቂት ሳምንታት ስልክ፣ መብራትም፣ ባንክና ሌላም አገልግሎት ሊፈቀድ ይችላል ሲሉ ግምታቸውን እያስረዳሉ። ይህ የሆነበት ምክንያት ሲያስረዱም የሚከተለውን ሐሳብ እያቀርባሉ። የሰሜን ኢትዮጵያን ጦርነት በሰላማዊ አማራጭ ከመፍታት ውጪ ሌላ ምርጫ እንደሌላቸው ተፋላሚ ወገኖች የገባቸው ይመስላል። ዓለም አቀፋዊ ሆነ አጉራዊ ነባራዊ ሁኔታን ስንመለከት ጦርነቱን በሰላም የመቋጨት አስገዳጅ ሁኔታዎች ሁሉም ኃይሎች ተጋፍጠዋል። እንዋጋ ቢሉና ጦርነት ቢመርጡ በየትኛው ኢኮኖሚ ነው የሚዋጉት? አገሪቱ እንድትበታተን ካልፈለጉ በስተቀር ከገባንበት ቀውስ የከፋ ቀውስ እንዲፈጠር ካልፈለጉ በስተቀር ሁለቱም ጦርነትን አይመርጡም። መንግስትም ሆነ ቲፒኤልኤፍ ጦርነቱ ቆሞ ሰላም እንዲሰፍን አስገዳጅ የሆነ ምርጫ ላይ ወድቀዋል። ወደ ውጊያው ለመግባት የሚያስችል አማራጭም የላቸውም። በውጊያ አገሪቱ ከደረሰባት ኪሳራ በላይ እንዲደርስ የሚፈልጉ አይመስሉም። ስለዚህ አማራጭ አጥተው የገቡበትና ያለቀ ጉዳይ ነው እላለው ድርድሩም። ሁለቱም ብዙ ርቀት በድርድሩ ሄደዋል ብዬ ባምንም፣ ነገር ግን የማይመለስበት ደረጃ ላይ እስኪደርሱ ድረስ ይፋ ያደርጉታል ብዬ አላምንም። አገሪቱ ብዙ ተቃራኒ ፍላጎቶች የሞሉባት ናት። አሁን ብልጭ ያሉ ፍንጮች በማየት ከህወሓት ጋር ድርድር እንዴት ተደርጎ የሚሉ ብዙ ውዝግቦችም እየተነሱ ነው። በመሆኑም ድርድሩ ብዙ ርቀት እስኪሄድ ድረስ የተለየ ኦፊሻላዊ መረጃ ላይነገር ይችላል ሲሉ ሀሳባቸውን እያጠቃልላል። ወደ ባህር ማዶ መረጃዎቻችን ስናቀና ደግሞ ቻይና በታይዋን ጉዳይ ላይ ለአሜሪካ ከባድ ማስጠንቀቂያ ሰጥታለች። ቻይና በታይዋን ጉዳይ እንደማትደራደርና ውጊያ መግጠም ካለባትም ለመግጠም ዝግጁ መሆኗን በመግለጽ ቤጂንግ አሜሪካን አስጠንቅቃለች። የቻይና መከላከያ ሚኒስትር ዌዩ ፌንጌሂ ከአሜሪካ የመከላከያ ሚኒስትር አውስቲን ጋር ከኤስያው የደህንነት ጉባኤ ጎን ለጎን ተገናኝተው ተወያይተዋል። በውይይቱም ወቅት የቻይና መከላከያ ሚኒስትር ዌዩ ታይዋን ከቻይና መገንጠል የቻይና ወታደር ማንኛውንም አይነት ዋጋ በመክፈል ከመዋጋት ውጪ ምርጫ እንዳይኖረው ያደርጋል ብለዋል። ህዝባዊ ነፃ አውጪ ጦር በመባል የሚጠራው የቻይና ጦር የአገሩን ብሔራዊ ሉዓላዊነትና የግዛት አንድነት ከማስጠበቅ በቀር ሌላ ምርጫ እንደማይኖረው ሚኒስትሩ አስታውቀዋል። የአሜሪካ መከላከያ ሚኒስትር ሎሊውድ አውስቲን በበኩላቸው ቻይና በታይዋን አካባቢ የምታደርጋቸውን እንቅስቃሴዎች ግጭት ቀስቃሽ አለመረጋጋትን የሚፈጥሩ ናቸው ማለታቸውም ተሰምቷል። የቻይና የጦር አውሮፕላኖች በየቀኑ በታይዋን ደሴት አካባቢ የሚያደርጉት በረራዎችና እንቅስቃሴዎች የተካቦን ሰላምና መረጋጋት አደጋ ላይ የሚጥል ነው ሲሉም ተናግረዋል። የመከላከያ ሚኒስትሩ አክለውም ቤጂንግ የቻይና ብቸኛ መንግስት መሆኗን አሜሪካ እንደምትቀበልና ይህንንም ለማስቀጠል ቁርጠኛ መሆኗን ገልጸዋል። ቤጂንግ በተደጋጋሚ ታይዋን ነፃነቷን ከማወጭ እንድትቆጠብ የሚያስጠነቅቅ መልእክት ስታስተላለፍ የቆየች ሲሆን ያሁን ግን ቀጥተኛ ነው ተብሏል። ሩሲያ በያዘቻቸው የዩክሬን ከተሞች ፓስፖርት መስጠት መጀመሯ ተነግሯል። በሩሲያ በቁጥጥር ስር በዋሉ ሁለት የዩክሬን ከተሞች ውስጥ የሚገኙ ባለስልጣናት የሩሲያን ፓስፖርት መስጠት መጀመራቸው ተገልጿል። የሩሲያ ፓስፖርት መሰጠት እየተጀመረው በኬርሶንና ማሪፖል ከተሞች መሆኑን የታስ ዘገባ ያመላክታል። በትላንትናው ዕለት በተጀመረው ስነስርዓትም 23 የኬርሶን ከተማ ነዋሪዎች
የሩሲያን ፓስፖርት መቀበላቸው ታስ አስነብቧል። የሩሲያ ፓስፖርትን ለመውሰድ በኬርሶንና ማሪፖል ከተሞች የሚገኙ በሺዎች የሚቆጠሩ ነዋሪዎች ማመልከታቸውም እየተነገረ ይገኛል። በኬርሶን ውስጥ በሩሲያ የተሾመው ወታደራዊ አስተዳደር ወለድሚር ሳልዶ በኬርን የሚገኙ ሁሉም ጓዶቻቸውን በተቻለ ፍጥነት ፓስፖርትና የሩሲያ ዜግነት መቀበል እየፈለጋሉ ብለዋል። ሩሲያ እያደረገች ያለው ተግባር በግዛቴ ውስጥ የሩሲያ ዜጎች መፍጠር ነው በማለት ማውገዟ ተሰምቷል። ሩሲያ በዩክሬን ግዛት ውስጥ ፓስፖርት መስጠት መጀመሯን የዩክሬን የግዛት አንድነት የሚፈታተልና ዓለም አቀፍ ሕጎችንም የጣሰ መሆኑን አስታውቃለች። የሩሲያው ፕሬዝዳንት ቪላድሚር ፑቲን የዘመናዊቷ ሩሲያ ጣፋንታ የሚወስነው የቀድሞ ግዛቶችን መመለስና ማጠናከር መሆኑን ማስታወቃቸውም አይዘነጋም። ውድ የሁላ አዲስ ሚዲያ የዩቲዩብ ቻናል ተከታታይ ቤተሰቦቻችን ለሰዓቱ ያዝናቸው አጫጭር መረጃዎች እያደመጣችሁትን ይመስል ነበር። ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ያገኛሉ። ስላዳመጣችሁን እናመሰግናለን። በደህና ቆዩን።